ያደገ ከተማ ግን የፈረሰ የተሰባበረ ህይወት ለሚሰጥ ደሞ ሰራይት አንተ ህይወትስ ብትሰጠው በያል በማችን ላይ አንዳንድ ያገረዘፈን እንደ ግዳጅ መላለበት ብዬ ነው ብለው ኢትዮጵያን የሚያፈርስ ኃይል ሲመጣ እኔ ቆሜ ከዚህ በኋላ ልሰደድ ነው ቆሜ አላይ ኢትዮጵያን መንካት አይቻልም እኛ ከነሱ በፊት የነበረ ሰላም እንደን ያስጥልኝ አርቲስት አደለ ሮማ ነኝ በዚህ ሳምንት የመሰንበቻ ፕሮግራም ተጋባዥ እንግዳ መሆኔን ስገልጽላችሁ በደስታ ነው ታደለ ሮባ በጣም አመሰግናለሁ የመሰንበቻ እንግዳችን ስለሆንክ ባድማጮች ስም እኔም በጣም አመሰግናለሁኝ ከግንባር መልስ ነው የተገናኘነው ሰራይቱን ለማበረታታት በመያችሁ የተለያዩ ግንባሮች ሄዳችሁ ነበር አንተም ባልደረቦችህም አሁን ደግሞ ነፃ ወጡ ከተሞች ላይ እንደዚሁ ሰራይቱን ለማነቃቃት ህዝቡንም አይዟችሁ ለማለት ሄዳችሁ ነበር እነዚህ ከተሞች ላይ ከዚህ ቀደም ለስራ ሄደህ እንደነበረ ተስፋ አድርጋለሁና ደሴም ኮምቦልቻም ሌሎችም ላይና አሁን ደግሞ ከጦርነቱ በኋላ ስታያቸው የነበረ ስሜት ቀደም ገጽታቸውን ያስተዋውስክ ብትነግረን ከዚህ ብንጀምር ደስ ይለኛል በመጀመሪያም ያው ለስራ ከዚህ በፊት ደሴና ኮምቦልቻም ሄደን ነበር በዛን ጊዜ ያየናት ደሴ በዛን ጊዜ ያየናት ኮምቦልቻ አሁን እጅግ ታሳዝናለች የወገን ሰው እንደዚህ ያደርጋል ተብሎ አይጠበቅም የተዘረፉ ሆስፒታሎች ቤቶች የገለሰ ቤቶች ተቋሞች ትልልቅ ተቋሞች ከምር ያሳዝናል መንገድ ላይ ያየነው አንዳንድ ነገሮች ለሚዲያም ጥሩ ስላልሆኑ አላስፈላጊ የሆነ ነገሮች ነው የተደረጉት በጣም ያሳዝናል አካባቢውን ከዚህ ቀደም አይቼው አድጎ ማየት ሲኖርብን ያደገ ከተማ ግን የፈረሰ የተሰባበረ የተዘረፈ በማየቴ እጅግ በጣም አዝኛለሁ እናንተ የኢትዮጵያ ቁርጥ ልጆች እኛ እናከብራችኋለን እንወዳችኋለን ከእናንተ ጋር በመንግስቴም በማንኛውም ሰዓት ተሰላፊና በመተንበት ሁሉ ከጎናችሁ እንደሆነን እናረጋግጥላችኋለን እንወዳችኋለን በሞያ ከሰራዊቱ ጎን አንተም ባልደረቦችም እንደምትቆሙ እንደምትቆምም በቅርብ በተዘጋጁ የኪነጥበብ ፕሮግራሞች ላይ ስትገልጽላቸው ነበር ሰራዊቱን ለማበረታታት በተዘጋጀ የኪነጥበብ ፕሮግራም ላይና ምን ስሜት አለ የነሱ ልብስ ለብሰህ ለነሱ ሞራል መስጠት እና ደግሞ ምን ተመለከትክ ሲጀምር አንድ ያገርን ድንበር የሚያስጠብቅ ሰራዊት በመጀመሪያ ከምንም በላይ ውዱን ነገር ህይወቱን ለሚሰጠው ህይወት ለሚሰጥ ደግሞ ሰራዊት አንተ በሞያህ መተህ በሞያህ ነው መታገለግለው አንተ ህይወትስ ብትሰጠው ስለዚህ ለነሱ ሲያንሳቸው እንጂ ሲበዛ አይደለም ስታያቸው እንባይቀድማል ሲያዩን ደግሞ የነሱ ደግሞ ፊድባክ በጣም በጣም በቃ ልብህን ይነካዋል ሁለተኛው ደግሞ በግንባር ሆነህ ደግሞ ስታገኛቸው ደግሞ የተለየ ደግሞ ስሜት ነው የሚሰማ እነሱም ፍቅራቸውን ለመግለጽ መተው ሲያቅፉ ሽልማት ይሽልማል የሚገርምህ ነገር እና የተጫወትክ የሆነ ስሜት ይሰማል ልበ ሙሉ ናቸው ለሀገራቸው እኔ ያለሁልሽ ብለው የዘመቱት ኢትዮጵያችን እኮ ሁላችንን አቅፋ የያዘች ሀገር ነች ስለዚህ ኢትዮጵያን የሚያፈርስ ኃይል ሲመጣ እኔ ቆሜ ከዚህ በኋላ ልሰደድ ነው ቆሜ አላይም እኔስ ከመጨረሻ መዋጋትም ካለብኝ እዋጋለሁ ለሀገሬ ለኢትዮጵያ ለኢትዮጵያ ልሁንኩኝ ለማንም ማለት ነው መቼም ስለ ሀገሬ ተዜሙ ሙዚቃዎችን ስትሰማ ነው ያደከው ስትጫወት ነው ያደከው ላንተ የሀገር ሙዚቃዎች ያላቸው ትርጉም ከትርጉም ባለፈ ደግሞ መጫወትም ያለው ስሜት እንዴት ያለ ነው እንደውነቱ እኛ ላፎንቴን ሬናብሬ ከመጀመሪያው አልበማችን ጀምሮ አራቱንም አልበም ላይ እንደገና አምስተኛ ላይ አንዳንድም ሰንሰራ ኢትዮጵያዊ የሆነ ዘፈን ኢትዮጵያን የሚገልጽ እንሰራለን የሀገር ዘፈንን እኛ እንደ ስሜት ነኝና ብሬ እንጫወት ነበርብሬ እጫወተዋል መድረክ ላይ አንድ ላይ እንጫወት ነበር እንደው የምሩ የሀገር ደልጆች የምሩ ባንድ ላይ ይኖሩ ወራፈራ አድርም ዳምርበታ ወባገሩ ከፈራ አንድ እንደው ከምር ከምር
እኛ ያን ጊዜ ያውኔ ወደር ጊዜ ተነክሎ ስለሆነ አቃቸዋለሁ እነዚህ ዘፈኖች በግዳጅ እነም የኢትዮጵያ ያ ባይኖር ኖሮ አይመጡም እነዚህ ዘፈኖች የግዴታ ምንድነው መሰለ ለምሳሌ 10 ዘፈን ምትሰም 10ሩ የፍቅር እንዲደመጥ አንዷንም የእናት ሀገር ዘፈን እና በያኔ ምርጥ አርገው ይሰሩዋት ነበር ከነሱ የወሰድነው ነገር እኛም ደግሞ በራሳችን አዳብረ ነው ያንን እንሰራ ነበር እና የሀገር ዘፈኖች በጣም ያስፈልጉናል እኔ እንደው ምንድነው አንድ የሙዚቃ ማህበርን ተነጋግሮበት መንግስታችንን ማምኖበት እኛም ማመነንበት በየአልበማችን ላይ አንድ ያገር ዘፈን ግዳጅ መሆን እንደ ግዳጅ መሆን አለበት ብዬ ነው ማለት እኛ አደላ ፎንቴን እነግራለሁ ያገር ዘፈን የሌለን አራት አለ አምስት አንዳንዳችን አለ ሁለቱም ላይ አለ ሁንም ያለቁበት ካርማቱ ዲያማዶ ካራውት ካየሩ ቆይታ ከሰው ይከላንዶ ዲያስፖራው መጥቷል ይሰዋ እስከ ሜዳ ይሄዳል እስከ ግንባር ይሄዳል ለርዳታ ይመጣል መተው የማያውቁ ኢትዮጵያውያን ነው የሚመጡት አየው ያገር ፍቅር ኢትዮጵያ ለትፈርስ ነው ሲባል በቃ ከምር ከእውነት ተነስተው ግንባር ይሄዳሉ ይሄ ነው ኢትዮጵያዊነት አይታል ዲያስፖራው እኔ እንጃ አሁን 1 ሚሊዮን ተባለ ከዛ በላይ ነው ለምንዶታ ካለ በህይወቴ በህይወታችን ዘመን እንዲህ አይነት የዲያስፖራ እንቅስቃሴ አይተናነቅ በመላው ዓለም ላይ ያሉ ዲያስፖራዎች ላይ ተነስተ ሀገር ነው ኢትዮጵያ ሀገራችን ቻው ቻው ሲኖር ሲኖር ገባው በካካገሬ ቻው ቻው ሲኖር ሲኖር ገባው በካካገሬ ያ አፋርንዳኒ ቻው ኢንኪ አጋታቤ ዋዲ የተለያዩ አካባቢዎች ላይ አፋር ስልጤ ኦሮሚያ ላይ የተለያዩ ብሔር ብሔረሰቦችን አንስተን ስንጠቅስ በጣም የተጫወትካቸው በርካታ ሙዚቃዎች አሉ። ባክመልክና ከሄድክባቸው አካባቢዎች ስልጤኛውን እንደዚሁም አፋርኛውንም ኦሮሚኛውንም ስትሰራ መቼም የምትወስደው ነገር አለና አሁን ላለው ታደለ ይሄ ጠንካራ ኢትዮጵያዊነት ስሜት የሀገር ፍቅሩ ላይ ከየአካባቢው ወረስከው ባህል አስተሳሰብ እንደገና ባገምታለሁኝና ምን ተመለከትክ ምን ወሰርክ አሁን ላለው ታደለ ብዙ ነገር እንዳልከው ስትሄድ አካባቢ ባህል ቋንቋን ታያለህ ያለባበሱና ዘዴዎች አሏቸው ጎጆአቸውም ታያለህ እግዚአብሔር ይሄን እንግዲህ ለኛ እኔ ለኔ ይሄን ሳስበው መርቆ ሲሰጠን ነው እንዳየው አገር ላይ ሆነ ብዙ ነገር አለ ብዙ ነገር ነው የምትወርሰው ብዙ ቁጭ ብለህ ዝም ብለህ በቲቪ ከመታየው አቦታው ሄደክ ስትሰራውና ስታየው እውነቴ ነው ማለ የሆነ እርካታ አለ ኢትዮጵያ በቃ ሰፊ ነች ትላለህ ስታየው አዳይ ቢያረፊ ባማራን ደብረት ምጫውታለች ጀቻን ደብረት ወቦልቦል ሸሽታንዳኒ ወሸበሊ ሸሽታንዳኒ ወረጃሁ ሸሽታንዳኒ ትልቅ ደስታ አለን ምክንያቱም ከዛ በኋላ ከኛ በኋላ ሌሎችን መስረት ጀመሩ እና በጣም በጣም ከተደሰትኩባቸው የነዚህ የብሔረሰቦች ስራ መስራቱ በጣም ደስ ብሎኛል እንዳልኩ ብዙ ነገር ተወርሳለ ብዙ ነገርም ተመረያለሁ ታደለሮባ በቅርብ ይሰራው ኢትዮጵያ ትቅደም ሙዚቃ ነው በእናነት ያገናኘን ኢትዮጵያ ትቅደም ርዕስ አድርገ ለመጠቀም ለምን ፈለኩኝ የሙዚቃውን ውስጡን ኢትዮጵያ ትቅደም የሚል ቃል አጣሁኝ ግን በጣም ቆንጆ ሐሳቦች ተነስተውበታል ኢትዮጵያ ትቅደም ለብዙዎቻችን አዲስ ቃል አይደለም ብዙዎቻችን በተሰብ ነን አይደለ ምን ልትነግረን ምን ልታስተውሰን ፈለክ እንዳልከው ዘፈኑ ላይ ኢትዮጵያ ትቅደም አርስት የለውም አንዳንድ ጊዜ አርስቶች ከፊሊንግ ይመጣሉ ዘፈኑ ከተደረገዋለ አይሁት መጀመሪያ አርስታችን ያገር ፍቅር ወጉ ነበር ከሰራነውና ቪዲዮ ከተሰራ ምናምን በኋላ በውስጤ ብዙ ነገር አሰብኩኝና ይሄን ነገር ኢትዮጵያ ትቅደም ነው መለው አልኩኝ መጀመሪያ ግን ለባለቤቱ ፐርሚሽን መጠየቅ አለበት ለሱ ደወልኩለትና አነገርኩት ካንዳንዱስም በጣም ቆንጆ እንትናለ ቪዲዮንም ለሰራው ደሞ ሶኒክም ደወልኩለት በቃ ይሄን እንደው ተውጂ በጣም አሪፍ አለ ስለዚህ ኢትዮጵያ ትቅደም ምንድነው እኔ ደሞ ያሰብኩበት ነው ሰለ ያው አገሪቷ ኢትዮጵያችን ያለችበት
ሁኔታ ከውጭውም ከውስጡም ጎረቤቱም ምኑም ኢትዮጵያ ላይ ተነሳ። እኔ በህይወት ዘመኔ እንደዚህ ውጭ ሚዲያ ፍጆታ ስንሆን አይቻላቅም። በህይወቴ ሲያስፈራሩ ምን ሲሉን በራሳችን ሰዎች ሲመጡብን ይህ ሁላ ሲመጣ ከኢትዮጵያ በስተቀረ እኔ ለኢትዮጵያ ኮንትሪቢዩት የሚያደርገው ኢትዮጵያዊነቴን ከኢትዮጵያ በፊት ተሰውቼ ነው መስዋዕትም ካለብኝ። ኢትዮጵያ ግን ትቀጥላለች። ይሄ ደግሞ ከምር መሆን ያለበት ሰው ኢትዮጵያ ትቅደም አልኩኝ። አርስቱን ከሰጠው በኋላ ግን መጽሐፍቶችን ሳገላብጥ ኢትዮጵያ ትቅደም የሚለው እንትን በርካቶቻችን የሚታወቀው ከኔ ጀምሮ በደርግ ጊዜ ነው። ኢትዮጵያ ትቅደም የሚለው ደግሞ ምን አለው አቀርቋሿ ይውደም የሚላለው ወይም ደግሞ ያለምንም ደግ ኢትዮጵያ ትቅደም የሚል ነገር አለው። እኛ በእንደዛ አይደለም የምንለው። ታኔኔ ማለድ ያለም ድንገቱ ታዴ እዚህ ሙዚቃ ላይ ስለያዩ ሐሳቦች ተጠቅሰውበታል። በጣም ቆንጆ ግጥም ነው። ኢትዮጵያዊ መሆንን ስታስብ እንደው ኮራ ጀነን የሚያስብል ነገር የትኛው ነው? እንደውም አንድ እዚህ ላይ ግጥሙ ላይ ስመለከት ነበረ ይሄ ቀደመ ስልጣኔያችን ጀግንነቱን አንስተዋልና እንደ አንድ ኢትዮጵያዊ ታደለ ሮባ ኢትዮጵያዊነትን ሲያስብ ኮራ ብሎ ለሌሎች የሚያጋራው በጀግንነት በኩራት መልክ የሚገልጸው የሚያስደስተው ነገር የትኛው ነው ማለት እንችላለን? ሲጀመር በቃ እግዚአብሔር ኢትዮጵያ አድርጎ ነው የፈጠረኝ። ኢትዮጵያዊነቴን ከምንም በላይ ተቀብዬ ወድጄ የኖርኩ እንግዲህ እንደምታውቀው ነው። በመጽሐፍ ቅዱስም በቅዱስ ቁርአንም ስልጣኔን የማለደነንኛ ያለም እንግዲህ ቀደምት መሆናችንን ጀግንነቱን ደግሞ የታወቀ ነው። አድዋን አሸንፈናል፣ በቀኝ አልተገዛንም። ከዛ ደግሞ የእስላም ክርስቲያኑ ምሳሌ መጥቀሻ ምሳሌ ምን ተከሳ ሀገሮች ነን ተቻችለን የኖርነን። እኔ በትምህርት ቤቴ ከልጅነት የጀመሩ ሙስሊም ጓደኞቼ ሰፈሬም እዛው አካባቢን ሀደሬ ሰፈር ስለሆነ በቃ ኢድ እስኪ ደርስ ደረሰን ነው ፈለግ ነበር ማለት ትልቁ የረመዳን ጾም ሲመጣ ለምን ቴምር እንበላለን እነሱ ቤት እንሄዳለን። ፍቅር ይሄ ነው መጣቁ ቢገኝ ቢተስነስምራቁ አምላክለ ውደታው መጀየየቶንካ። እዛ ላይ ልጠቅስ የፈለኩት እነዚህ ሁሉ ነገር ያለን እንትን አላወቁንም ወይስ አውቀው አላውቅም ነው። ኢትዮጵያን መንካት አይቻልም። እኛ ከነሱ በፊት የነበረ ነው። አሁን የመጡ የተፈረሰፉ ይሄ እንደ ፋብሪካ የተፈበረቁ ሀገሮች አሉ። ኢትዮጵያ ግን ከጥንት የነበረች ነች። በመጽሐፍ ቅዱስም በቅዱስ ቁርአንም የተጠቀሰች ሀገር ነች። ክሊፑን ስመረከት ነበረ ታዴና ለልጆች ስታዘ የሚታያል እዛ ሙዚቃ ቪዲዮ ወይም ምስል ላይና አሁን ላይ ያለው ትውልድ ልጆች ኢትዮጵያን እንዲወዱ እየተሰራ ያለውን ስራ እንዴት ታያለህ? አንተስ ለልጆች ምን እያጋራህ ነው? የልጆች አባት ስለሆንክ ይሄ እንደውም ጥሩ ጥያቄ ነው። አገር የምትገነባው በልጆች ላይ ነው። በልጆች ላይ በጣም መስራት አለብን። ክሬዲቱ ስክሪፕቱን የጻፈው ሰው ነው። ሰው ሚካኤል ነገር ይዞት ሲመጣ በጣም ነው ደስ ያለኝ። ከአቱም ልጆች ላይ በጣም መስራት አለበት። እንደምታዩ የሄድኩባቸው ቦታ ገጽታው እንዲያምር ስላረግን እንጂ የመዝናናት አይደለም። ስንወጣ ከመጀመሪያ ስንወጣ ከቤት ከልጆች ማለት ከልጄ ነው የጀመርኩት። ከቤት ከእውነተኛ ነው ባለቤቴ ከልጄ ጋር ነው የጀመርነው። ልጆቹ ጋር የሄድንበት ትልቁ ምክንያት ታሪክ የታሪክ ካሪኩለማችን ላይ የታሪክ ትምህርት የለም። እኛ ተምረናል እግዚአብሔር ይመስገን፣ ግን ነሮባል ተማሩ ልጆች ልጃን ተማሩ። ታዲያ ትውልዱን ተወቅሰዋል። ትውልዱ ስለ አሜሪካን ስለምንና አያልነት ነው እንዲማር የተደረገው። እነዚህ ልጆች አይተው ከሆነ እዛ ጋር አቶ በላቸው ጫማ ምናምን የሚያነቡት ግን ይሄ መጀመሪያ አገርን ካወቅ በኋላ ነው። ስለዚህ ምንድን ነው የምሰጣቸው? የኢትዮጵያ ታሪክ የሚል መጽሐፍ ነው የምሰጣቸው። እሱን አስቆምና አያንቡ አይደለም ያለ መጀመሪያ ግን የኢትዮጵያን ታሪክ ሀገርን ማወቅ ይቀድማል። ሶ የሚያነቡት ነገር አይቼዋለሁ። ብዙዎቹ ነቱ ምን ይነምራም የሚነበብ ዛሬ። ስለዚህ የኢትዮጵያ ታሪክን ያገራቸው ማወቅ ስላለባቸው እሱ መሰጣቸዋለሁ። ሁልጊዜ በልጆች ላይ ነው መሰራት ያለበት። የተከበሩ ፕሮፌሰር ብርሃኑ ነጋ ይሄንን ታሪክ እንትን ማካተት አለባቸው። ምክንያቱም ታሪክ አተው ነው ልጆቻችን ያጠቁት። እሱን ማድረግ አለባቸው። ታዲያ ይህን ሙዚቃ ስሰማ ቀዝቀዝ ያለ ነው። ለምን ቀዝቀዝ አድርጋችሁ መስራት ፈለጋችሁ? መቼም አንተን በተለያዩ ሙዚቃዎች እናቀሃለን እና ይሄ በጣም ሞቅ ያሉ ሙዚቃዎች ላይ ነው የምናቀህ። ቀዝቀዝ ያለ ስራ ለምን መስራት ፈለጋችሁ? ስለ ሀገር ምንድን ነው
ያገር ሲባል ስለሌለኝ የብዙሃን እናትን ነው መሰራው ከበፊት ጀምሮ እና የብዙሃን እናትን ስሰራ ቀቀል ዝብሉ ስጫው ነው ሁሉም ሰው ይወደዋል መልክቶች በእንደዚህ ስሎ ጭቃ ወይም ደግሞ ቫልስ ሬጌ ላይ ሰውን የምትመግበው በደንብ እንዲያዳመጥ ሰው እኔ ያንን አስቤ አንድ ቀን እሰራለሁ ነበር እና ይሄንን ዜማ በፊት ጊታር እጫወታለሁ ሞክራለሁ እና ሰራ ለሌላ ዘፈን ነበር ይሄንን ከዛ በቃ ልክ አሁን ሀገራይ ሲመጣ እንደዚህ እንደዚህ ሰራዋለሁ ከዛ ኦሮሚኛ ጨምርበታለሁ ከዛ ደግሞ ሙዚቃ አሬንጅመንቱም እስራኤል መስፍን ይባላል አዲስ ልጅ ነው አገርን ስታስብ አንዳንዴ ሰከን ብለ ደግሞ ስትል ታወጣለህ ታወርዳለህ ራስህንም ትመለከታለህ ትመለከታለህ ምን ይያርኩ ነው ለሀገሬ ምን ይያርኩ ነው ምን ፓርቲስፔት አድርጋለሁ ቁጭ ብለህ ታደምጥ የሚደምጥ ነገር ሲሆን መኪና ውስጥ ታደምጠው ገብቷል በጭፈራ ምናልባት ወደ ዳንስ ታደላለህ ሶ በዛ የተነሳ ነው ሌላ እንትን የለውም እኔ ሁሌ የብዙሃን እናትን ስጫወት ሁሉም ሰው እቺን አይነት ነገር ሲለኝ ጊዜዋን ጠብቀን ከዛ አይተ ከሆነ ልክ ከኦሮሚኛው በኋላ ወደ ብሉዝ እንሄዳለን ትንሽ ትንሽ ፈካ ይላል አይተ ከሆነ ፈካ ፈካ ይላል ታዴ ቀደም ኢትዮጵያዊ ራሱ በመሆኔ ኩራት ይሰማኛል ብለኸኛል በራሱ ደግሞ ኢትዮጵያዊ ውስጥ ኢትዮጵያዊ ሆነ ፍቅርም ያሰኙ በተለይ በሰዎች አስተሳሰብ አመለካከቶች ላይ የምታያቸው እንደ አንድ ኢትዮጵያዊ ቀርም ያሰኝ ማስተካከል አለብን የምትለው ነገርስ ምንድነው? አዎ ሁሉም ነገር ፐርፌክት ነው አይደለም በተለይ እኛ ስንማር እኔ ተምር ያደኩት 14 ያክፍለ ሀገር ኤርትራ እንደነበረች ያደገን ስለመጣ ደግሞ በታሪክ ስናይ ጅቡቲ የሚያኛለሽ ብዙ ነገር አለ በታሪክ እየፈረሰን እየተጠበብን ልክ ከደርግ ድቀት በኋላ ደግሞ ብሔር የሚባል ነገር መጣ አንድ ሰው ብሔሩን ማክበር ሪስፔክት በጣም ማድረግ አለበት ግን ተቻችሎ የኖረን ሰው አንተኮ ኦሮሞ ነህ አንተኮ ትግሬ ነህ አንተኮ አማራ ነህ አንተኮ አፋር ነህ እንደዚህ አይነት በሽታ የዘር በሽታ አንተተውብን እንዲህ አይነት የለም አሁን ግን በጎን እንድንተያይ ነው የተደረገው የብሔር ነገር የሚባል አንድ ኢትዮጵያ ነው የሚባለው እውነት ለመናገር አሁንም እኔ በብሔር መከፋፈልን መንግስታችን ሊያስብበት ይገባል ኢቭን የብሔር ብሔረሰቦች ቀን የሚባል ቃል አውቀው ነው ያመጡት የኢትዮጵያ ቀን ነው መባል ያለበት ቢኮዝ ሁላችንም ስንደመር ኢትዮጵያ ነን የኢትዮጵያ ቀን ተብሎ ነው እንጂ መከበር ያለ የብሔር ብሔረሰቦች ቀን አውቀው ነው እቺ ኪኒነች እንድንፈረካከስ ኢትዮጵያ የኢትዮጵያ ቀን ሁሉም ግን ብሔር ብሔረሰቦች የተባለው ይመጣል ቀኑ ግን ሲያመጥ የኢትዮጵያ ቀን ቢባል የራስ ያስተሳሰብ ነው ቢባል በጣም ደስተኛ ነኝ መንግስትም ሊያስብበት ይገባል ከዚህ ኢትዮጵያዊነትን አጥፍተን እንድን በቃ እንድንጨፈልቀው እንድናጠፋው እዚህ ደረስንበት በዚህ ደረጃ ይሄ ባይሆን ኖሮ አንከፋፈል ነበር ደርመፈ አይበጂም መከፈል ታዴ ኢትዮጵያ ተግደም አዲስ ሙዚቃ አገናኘንና በተለይ ሐሳቦቹ ላይ በደንብ እናውራ ብለን አንተም ጥሩ አድርገህ በስሜት ጀምር ሐሳቦችን ነግረህናል እጅግ በጣም አመሰግናለሁኝ ብዙ ሙዚቃዎችን ሰርተሃል ራስህ ብቻ ሳይሆን ፕሮዲውስ በማድረግ ጭምር እነ ጌዲዮን አሉ እነ ጃሉድ አሉ ይቀጥላል ይሄ ነገር በላላ ፕሮዳክሽን እንቀጥላለን ከነ ቴዲ አፍሮ ከነ ዘሪቱ ጀምሮ ሰዎችን በማብቃት ብቻም አትታሙምና አሁንም ተስፋ ካላቸው ልጆች ይምጡ ብዬ ነው ይቻላል ይቻላል ይሄ በዚህ እንትን ላይ ማንንም ሰዎችም ገባ የኛን ያዩም እንደው ማንዳንዶች ፕሮዲዩሰርላ ያደረጉ ነው አልበምስ እንዴት ነው ኮሜንትም ሳይነበር አሁን የወጣው ስራ ላይ አረ ከብሬጋ አረ አንድ ስራ ያሉ ነውና አታስቡም የሆነ ዘመን ላይ እኮ ያተማችሁት ነገር አለና እሱ ነገር ሊለቅ አልቻለም እናስባለን ግን መጀመሪያ ሀገራችንን ነው እናስበው እንጂ ሰላም ሲሆን ሁሉ ነገር ለመስራት የጀመርነው ነበር ግን ልክ እንደ አሮጌ ቃ ነው መጥለው ቢኮዝ መጀመሪያ ኢትዮጵያ መዳን አለባት ሀገር ሰላም መሆን አለባት
እንጂ ሬዲ ነን 5544 አዲስ ከበፊቱ ላይ ደግሞ ሪሚክስ እናረጋው በጋራ ምን ጫወተው እንደሱ እንትን ብለናል ግን አገር ሰላም ስትሆን ነው ብለን ነው እየጠበቅን ያለነው አዲሱ ስራህን መነሻ አድርገን አንተም ጥሩ አድርገህ ነገሮችን እየገለጽክ ቆይታ አድርገናል ቆንጆውን ኢትዮጵያ ተቀደምን እንጋብዛለን ለቀናነት አክብረህን አድማጮች ጋር ቆይታ ለማድረግ ስለፈቀድክ በጣም አመሰግናለሁ እኔም በጣም አመሰግናለሁ እንግዲህ ያው መጨረሻ ላይ ለዚህ ስራዎች ለተባበሩኝ ያው ከነፈኩኝ አንተም ራስሽ የምትለኛል ስለኝ ስለዚህ በመጀመሪያ ፈጣሪ አምላካችን ምስጋና ለሱ አቀርባለሁ በተረፈ ለቤተሰቤ ለባለቤቴ ለልጆቼ እንግዲህ ይህን ስራ ስሰራ ከጎኔ ለነበሩ እሱ ባለው ሙዚቃውን ያቀናበረው እስራኤል መስፍንንም በጣም አመሰግናለሁ ሴፉ ፋንታውን ሶሚክ የቪዲዮን ፓርት ጠቅላላ ሰው መሆን እናንተንም በጣም አመሰግናለሁ ኢትዮጵያ ትቅደም አዎ ኢትዮጵያ ትቅደም ያው እንጋብዛለን ሙዚቃውን አድማጮቻችን መሰንበቻ ይቀጥላል አብራችሁን ነው